በጣም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ይሰማል? ፍላይት ትንሽ ዘገየና ፈርቼ ነበር ሳላገኛችሁ ታመልጣላችሁ ብዬ። ስለቆያችሁ በጣም ነው የማመሰግነው። ውሏችሁ እንዴት ነበር? ዶክተር ምረት ይህንን ፕሮግራም በአመት አራቴ አምስቴ እንደሚያደርግ ተስፋ አድርጋለሁ ስለሚያስፈልገን። ፕሮግራሙን ያሰብነው ከአራት ወር አምስት ወር ገደማ የነበራችሁ ታስታውሳላችሁ። በትንሽ አዳራሽ መሰል ፕሮግራም ሲዘጋጅ በርካቶች ወጣቶች መሳተፍ እንዲችሉ በዚህ መልኩ እንዲሆን ተወያይተን ተመካክረን ነበር። በመሳካቱ በጣም ደስተኛ ነኝ። ያኔ ስናስበው ነገርየው እንደዚህ ያልነበረ። ስለዚህ ያው የምናገረው በአዲሱ ማንነት ነው ማለት ነው። ታንክዩ። ከዶክተር ምረት ጋር ለሀገራችን ኢትዮጵያ አዲስ ቪዥን፣ አዲስ አተያይ ለአዲስ ጄኔሬሽን ያስፈልጋል የሚል ምክክር ስንመካከር ዋነኛው ሀሳብ የነበረው ኢትዮጵያ 70% የሚሆን በእድሜው አዲስ የሆነ ትውልድ ያላት ሀገር ስትሆን በአሮጌ አስተሳሰብ ይህንን ትውልድ መምራት ማሻገር የማይቻል ስለሆነና አዲሱ ትውልድ አዲስ አስተሳሰብና አሮጌውን ነገር መጠገን ማሻሻል ማደስ የሚያስችል ብቃት ስላለው የአዲስ እይታን ፓርት ወይም ቪዥን ፓርት እኔ እንድናገር እድል ሰጥተውኛል። እጅግ አድርጌ አመሰግናለሁ። እይታችን መቀየር አለበት። በዚህ ሁኔታ ለመላው ኢትዮጵያ ሕዝብ አዲስ ራዕይ ለማጋራት በተለይ ወጣቶች የዚህ ራዕይ ሀሳብ ሰፊ ጊዜ ወስዶ መነጋገር፣ መወያየት፣ መግባባት የሚጠይቅ ቢሆንም ዋና ሀሳቡን በግርድፍ ዛሬ ካካፈልኳችሁ በኋላ ወደፊት በዝርዝር የምናየው ይሆናል። አዲስ ያሰኘው ምንድን ነው ያላችሁ እንደሆነ ኢትዮጵያ አዲስ አይደለችም፣ ጥንታዊ ሀገር ናት። ህዝቦቿም አዲስ አይደሉም፣ መንግስትም አዲስ አይደለም። ባለው ሰው ላይ አዲስ ሀሳብ የተፈለገበት ዋናው ምክንያት ያለውን አሮጌ ለማለት ሳይሆን የሚመጣውን ከነበረውና ካለው ለማስማማት ነው። የነበረውን አሁን ካለው ደግሞም ከሚመጣው ማስማማት ካልቻል እኛነታችን ቢቀጥልም በየሄድንበት መታሰር አይቀርልንም። የማይታሰር ዜጋ የሚከበር ዜጋ ለመፍጠር አዲስ አስተሳሰብ ያስፈልጋል። አዲሱ ሀሳብ ኢትዮጵያ እኔ ነኝ፣ አንተ ነህ፣ አንቺ ነሽ የሚል ነው። አንተ ስትታመም ኢትዮጵያን ያማታል። አንተ ስትታሰር ኢትዮጵያ ትታሰራለች። አንተ ስትማር አንቺ ስትማሪ ኢትዮጵያ ትማራለች። የሚጎሳቆል ዜጋ፣ የሚታሰር ዜጋ፣ የሚናቅ ዜጋ ያለው አገር የህዝቦቹ ውጤት ነውና የተናቀ ከመሆን አይድንም። በነበርንበት አገር ጥሩ አቀባበል አድርገውልን ምን ትፈልጋላችሁ ሲሉ ገንዘብ ሳይሆን ዜጎቻችንን ፍቱልን ያልናቸው
የሚገርመው ነገር ግን ዜጎቻችንን ማክበር ስንጀምር ዜጎቻችን ሲፈቱ ያልጠየቅነው ሁሉ ይሰጣል። አዲስ ሐሳብ የሰው ልጅ በዘመኑ ሁሉ ሲፈልገው ሲደክምለት የነበረ ነገር ነው። የሰው ልጅ ምድር ላይ ከምድር በታች ከምድር በላይ ያስሳል። አዲስ ነገር ፍለጋ፣ አዲስ ነገር መሞከር የሁላችንም የዕለት ተዕለት ተግባር ነው። በዚያው ልክ የሰው ልጅ አዲስ ነገር ይጠላል፣ ይፈራልም። ህዋን ደፍሮ በመንኮራኩር መጓዝ የጀመረው የሰው ልጅ ትንሽ አዲስ ፊት ሲያይ በዛው ልክ ባለበት ለመቀጠል ካለው ፍላጎት የተነሳ ሲሸሽ ሲደበቅ ይታያል፣ እንደ ግልም እንደ ማህበረሰብም። ለዚህ ነው ሰው በባህል ውስጥ በታሪክ ውስጥ በትናንትና ውስጥ ሸብቦ የሚኖረው። ዋናው ምክንያት አዲስ ነገር ላለመስማት ላለማየት ካለ ፍላጎት ነው። አዲስ የመፈለግና አዲስ የመቀረን ሐሳብ ያለው የሰው ልጅ እንዴት ነው አስታርቆ በጋራ አሮጌውን ከአዲሱ አስማምቶ መሄድ የሚችለው የሚለውን ሐሳብ ስናይ ለውጥ አይቀሬ መሆኑን አምኖ መቀበል ነው። ለውጥን ማቆም አይቻልም። ስትገቡ የነበረውን ሰዓት እዛ ላይ ማቆም አይቻልም። አሁን መሽቷል። ስትመጡ የነበረችው ፀሐይ አሁን የለችም፣ ጠልቃለች። በየጊዜው በሁኔታዎች ሁሉ ለውጥ አለ። በዚያ ለውጥ ውስጥ እንዴት መማር ይቻላል? እንዴት መቀየር ይቻላል? ያ ለውጥ አዎንታዊ እንዲሆን ምን ማድረግ ይገባናል የሚለው ጉዳይ ነው ዋናው ለውጥን ለውጥ የሚያሰኘው። ይሄ ደግሞ ዛሬ ላይ ሆኖ ነገን ከማየት ነው። ዛሬ ላይ ቆሞ ነገን የማሰብ ነገን የማለም ጉልበት ነው። ምክንያቱም አዲስ የከፋም ሊሆን ስለሚችል። አዲስ ማለት ሁሌ የተሻለ ማለት አይደለም፣ የከፋ ነገር ሊያመጣ ስለሚችል ምን ብናደርግ ነው መልካም ነገር የምንሰራው የሚለው ጉዳይ የሚወሰነው ዛሬ ላይ ሆነን ነገን ማየት ስንችል ነው። ያን ደግሞ ልበ ብርሃን መሆን ይፈልጋል፣ ማስተዋል ይፈልጋል። ስትወጡ መውረድ እንዳለ ማሰብ ያስፈልጋል። ራዕይ ያለው ሰው የሚጓዝበትን መንገድ ብቻ ሳይሆን ፍጻሜውን የሚያይ መሆን አለበት። ሀብት የሚሰበስብ ሰው ለጤናው ግድ የሌለው እንደሆነ፣ ስልጣን የሚሰበስብ ሰው ለዜጋው ግድ የሌለው እንደሆነ ፍጻሜውን ማየት አይችልም ማለት ነው። አዲሱ ቪዥን ኢትዮጵያ አንተ ናት ብሎ የተነሳበት ዋናው ምክንያት ሀብታችንን ማወቅ፣ ሀብታችንን ማክበር፣ በሀብታችን መጠቀምና መለወጥ ስለሚያስፈልግ ነው። የነበርኩባቸው ሁለት ሀገራት በጣም ሀብታሞች ናቸው። ነገር ግን የሁለቱ ሀገራት አጠቃላይ ፖፑሌሽን ኢትዮጵያ በትምህርት ቤት ካላት ሰው አይበልጥም። 29 ሚሊዮን ገደማ ተማሪዎች አሉን። ሳውዲ አረቢያና ዩናይትድ አረብ ኤሚሬትስ እዛው አካባቢ ናቸው። በጣም የሚገርመው ነገር በነዳጅ ሀብት የበለጸጉ ስለሆኑ አሁን እየሰሩ ያሉበት ስራ ከነሱ ሀብት የሚቃረን ነው። ሀብታቸውን የሚያፈሱት ምርምር የሚያካሂዱት አዲስ ኢነርጂ ፍለጋ ነው። የሶላር ኢነርጂን መጠቀም፣ የዊንድ ኢነርጂን መጠቀም ብዙ ሀብት ያፈሳሉ፣ ይመራመራሉ። ለምን አልናቸው? ነዳጅ አባቶቻችን ለእኛ የሰጡን ነው። በሱ ኖረን እንደምታዩት በልጽገናል። ለልጆቻችን የሚመጣው ዓለም ፈተናው ከባድ ስለሆነ ለእነሱም የምናወርሳቸውና የምናዘጋጅላቸው የውድድር አውድ ሌላው ዓለም ከሚሮጥበት ጋር የሚስተካከል ስለሆነ ነው አሉ።
ያላቸውን የሚያቁ ያላቸውንም አጥብቀው ያዙ እናም የሚጠቀሙ ናቸው። እንደዚህ አይነት ሀገራት ለረጅም ዘመናት መዝለቅ ይችላሉ። መዝለቅ የማይችሉ ሀገራት ያላቸውን የማያቁ የሌላቸውን ሲያልሙ የሚኖሩ ናቸው። ኢትዮጵያ ያላት የሚያምር ሜዳ ሸንተረር አይደለም፣ ወንዝ አይደለም፣ ወርቅ አይደለም፣ ነዳጅ አይደለም። የኢትዮጵያ ትልቁ ሀብት ዜጎች ናቸው። ድንግል መሬታችን ስንል ከርመናል። መሬታችን ድንግል የሆነችው ለእኛ ነው፣ ተደፍራለች። መሬታችንን ከሰማይ ላይ ሆነው የት ጋ ምን እንዳለን እነሱ ያውቃሉ፣ እኛንም አናውቀው። ሳይንስ የእውቀት ጥግ ያመጣው አንዱ ጸጋ ከሰማይ ላይ ሆኖ በከርሰ ምድር ያለን ሀብት በተወሰነ ደረጃ ማወቅ የሚያስችል ብቃት ነው። እኛ ስለማናቅ ድንግል እንላለን፣ እነሱ ስለሚያውቁ የት ጋ ኢንቨስት እናርግ ይላሉ። አሁን ኢትዮጵያ ያልተደፈረው ድንግልናዋ የሰው ልጅ ጭንቅላት ብቻ ነው። ያንን ጭንቅላት ስናምን፣ ስናከብር፣ ስንጠቀምበት ኢትዮጵያ ትለወጣለች። ምክንያቱም 100 ሚሊየን ጭንቅላት አለን። በምስራቅ አፍሪካ ያሉ ሀገራት፣ በመካከለኛው ምስራቅ ያሉ ሀገራት ተደምረው 100 ሚሊየን ጭንቅላት የላቸውም። ያለንን ካራከስን፣ ያለንን እንዳላወቅን ከሆን ያ የምናስበው ህልም ብቻ ነው የሚሆነው። ያለንን ስናከብር፣ ስንጠቀምበት፣ ስንደመር ምን ያክል ክብር እንዳለን በአንድ ወር ጊዜ ውስጥ ማየት ችለናል። የሳውዲ አረቢያ መንግስት በብዙ ነገር መስመር ተሻግሮ ሊያግዘን ወስኗል። ያ የሆነበት ዋናው ምክንያት ኢትዮጵያውያን አንድ እየሆናችሁ ነው የሚል ነው። አንድ መሆናችን ለእኛ ኩራት፣ ለእኛ ክብር፣ ሌላ ቦታ ደግሞ አንድ ባለመሆናችን የሚጎዱ ዜጎቻችን የታላቅ አገር ህዝቦች ተብለው የሚከበሩበት ስለሆነ በቁጥር ቢሊየንስ ባይባልም በሞራል ከምንም ስለሚልቅ ያጣነውን ትልቁን ሞራል የሚመልስ ስለሆነ አንድነታችንን መጠበቅና ሰዋችንን ማክበር የዕለት ተዕለት ስራችን ሊሆን ይገባል። ይህ እንዲሆን ባለ ራዕይ መሪዎች ያስፈልጋሉ። ራዕይ ያላቸው የሚጓዙበትን መንገድና ፍጻሜያቸውን የሚያውቁ መሪዎች ያስፈልጉናል። መሪ ተከታዩን የሚፈጥረው በውስጡ በተፈጠረ የራዕይ ብርሃን ነው። በውስጡ ያለውን ብርሃን እየገለጠ ጨለማ እየገፈፈ ተከታዩን ማስከተል ሲችል ነው። ራዕይ የሌለው መሪ ነጂ መሆን ይችላል እንጂ መሪ መሆን አይችልም። አንድን ህዝብ ከአንድ ቦታ ወደ ሌላ ቦታ የሚነዳ ፍጻሜውን የማያቅ ከንቱ ተጓዥ ነው የሚሆነው። ባለራዕይ መሆን የሚያስፈልገን መንገዳችን እንድንወስን ፍጻሜያችንም እንድንወስን ጭምር ስለሆነ መሪ ራዕይ ያስፈልገዋል። ግን ያ መሪ ማን ነው? መሪ ማን ነው? ለኢትዮጵያ መሪ የምንለው ማንን ነው የሚለውን ጉዳይ ማወቅ ያስፈልጋል። ሀገራችን መሪ የሚባለው የፖለቲካ መሪ ብቻ ነው? የፖለቲካ መሪዎች የሚመሩ የሚመሩ መሪዎች ናቸው። የፖለቲካ መሪዎች ወይም የፖሊሲ መሪዎች መምራትን እንጂ መመራትን የማያውቁ ከሆነ ራዕይ የላቸውም ማለት ነው።
መመራት በማን መምራት ማንን የሚለውን ደግሞ ትንሽ ማየት ያስፈልጋል። በተለይ እንደ ኢትዮጵያ ያለ ድልብ ማህበራዊ ሀብት ያለው ሀገር የሞራል መሪዎች አሉት። የሞራል መሪዎቻችን የሃይማኖት አባቶችና እናቶች ናቸው። በሞራል እነሱ ልመራ ብናስብ ከንቱ ኪሳራ ነው። በሞራል እነሱ እየመሩን እነሱን ብንመራ ግን ፍጻሜያችን ያማረ ይሆናል፣ ስኬትም እናመጣለን። የመረጃ መሪ የሚዲያ ማህበረሰብ ነው። በአዳዲስ መረጃ መምራት ብናስብ ሚዲያን ማሳደግ መጠቀም የማንችል ከሆነ አዲስ ሀሳብ የሌለን ነጂዎች እንጂ መሪዎች መሆን አንችልም። የእውቀት መሪዎች መምህራን፣ ምሁራን፣ ተመራማሪዎች ናቸው። ምሁራን፣ ተመራማሪዎች የእውቀት መሪዎች እንደሆኑ ያላመነ መሪ ቅድም እንዳልኩት ህዝቡን በደመ ነፍስ ይዞ ይጓዝ እንደሆን እንጂ ያለንን ለይቶ የሌለንን ደግሞ መሙያ መንገድ አሳይቶ ማሻገር አይችልም። የሀሳብ መሪዎች፣ የአይዲያ መሪዎች፣ የእውቀት መሪዎች እነማን እንደሆኑ ለይቶ ማወቅና በወጉ መጠቀም የሚችል መሪ ሲሆን መመራትን ያውቃል፣ መምራትም ይሆንለታል ማለት ነው። የጥበብና ፈጠራ መሪዎች አርቲስቶች ናቸው። የጋሽ አበራን ሮል ለመውሰድ ብሞክር ሙከራ ሆኖ ይቀራል፣ አይሳካልኝም። ያ ጥበብ የሱ ስለሆነ እሱ በጥበብ በፈጠራ በአርት ሲመራ ምመራ፣ በፖሊሲ ደግሞ ምመራ ሲሆን የተሟላ አመራር ማረጋገጥ ይቻላል ማለት ነው። የሀሳብ መሪዎች ፈላስፋዎች ናቸው፣ ሊቆች ናቸው። ሀሳብ ፈላስፋዎች ሲያፈልቁ ያ ስፍራ ያ ድርሻ የነሱ መሆኑን አውቆ የሚመራ መሪ ነጂ ሳይሆን አሻጋሪ ይሆናል። ሀሳብ ማፍለቅ ያለብኝ መፈላሰፍ ያለብኝ እኔ ነኝ ያለ እንደሆነ ግን ያው ነጂ ሆኖ ይቀራል። የጤና መሪዎች ሐኪሞች ናቸው። የቤተሰብ መሪዎች ወላጆች ናቸው። የሰላም መሪዎች ፖሊሶች፣ ወታደሮች ናቸው። የፍትህ መሪዎች ዳኞች፣ የህግ ባለሙያዎች ናቸው። በእነዚህ የሚመራ እነዚህን ደግሞ የሚመራ መሪ ያስፈልገናል። ያ የፖሊሲ መሪ ይባላል። የህግ መሪዎች የፖሊሲ መሪውን በህግ መምራት ካልቻሉ ከህግ በላይ ከሆነ መንዳት እንጂ መምራት አይችልም። በህግ የሚገዛ በህግ የሚዳኝ በህግ ስር መሆኑን የሚያውቅ መሪ መሆን ያስፈልጋል ይገባልም። ታዲያ እነዚህ መሪዎች የፍትህ መሪዎች ፍትህ ካዛቡ፣ የሰላም መሪዎች ሰላምን ማስጠበቅ ካልቻሉ፣ የቤተሰብ መሪዎች ትውልድን መፍጠር ካልቻሉ፣ የቤተሰብ ቫልዩ ማሳየት ካልቻሉ፣ የጤና መሪዎች አሳስተው ወቅተው ለአመታት ህጻናት ሆስፒታል ላይ እንዲተኙ ማድረግ ከቻሉ እና ከገደሉ፣ የፖሊሲ መሪዎች እነሱን የሚመራ ኃይል መፍጠር ስላልቻሉ መመራት ስላልቻሉ ነጂ እንጂ መሪ መሆን አይችሉም። ኢትዮጵያ በሁሉም ረድፍ መሪዎች ያስፈልጓታል። የሚዲያ መሪዎች ሙያቸውን የሚያከብሩ ስራቸውን የሚያውቁ ለምን እንደሚሰሩ የሚያውቁ እንደ መዓዛ ብሩ ሲሆኑ፣ መሪዎች ደግሞ ዛሬ ምን ተመራምራ አምጥታ ይሆናል ብለው መዓዛን መከተል ሲችሉ፣ ያኔ ተያይዘን መዝለቅ መሻገር ይሆንልናል።
ያ መሆን ካልቻለ እኔ በፍጹም ማዛ መተካት አልችልም፣ በፍጹም ምህረት መተካት አልችልም። ምህረትም እንደዚሁ ጥሩ ሐኪም ስለሆነ ጥሩ ጸሐፊ ስለሆነ እኔ መተካት ማሰብ የለበት። ኢትዮጵያ አንተ ናት አንቺ ናት የምንለው ብዙ መሪዎች ያሏት የሚያምር ካርታ፣ ውብ ህገ መንግስት እና የሚደንቅ ህገ መንግስት ያለው ግን የማይኖርበት ሀገር ሳይሆን ኢትዮጵያ የምትሳለው በእያንዳንዱ ዜጋ ልብ ውስጥ ነው። እያንዳንዱ ዜጋ ባንዲራውን፣ ድንበሩን፣ ሀገሩን የሚያከብር ከሆነ፣ የማይሰርቅ ከሆነ፣ የሚተጋ ከሆነ ኢትዮጵያ ማለት በልባችሁ ውስጥ ያለችው በፍቅር የምትቀነቀነው ሲዜምላት ሲዘመርላት የምታስለቅሰው እንጂ ካርታ ካርታዋን የምንናገር ዜጋ ዜጋዋን የማንፈልግ አይደለችም። ኢትዮጵያ አንተ ስትሆን ትናንት ኢትዮጵያ የነበሩትን አንተዎች በመዘንጋት ግን መሆን የለበትም። አንተ የተገኘኸው በትናንትና ውስጥ ነው። አንቺ የተገኘሽው በትናንትና ውስጥ ነው። አንተና እኔ የምንገኘው ደግሞ በልጆቻችን በነገ ውስጥ ነው። ያ የሰው ልጆች የህይወት ቅብብሎሽ ሳይጣረስ እያንዳንዱ ኢትዮጵያ ሲደመር ሲሰናሰል 100 ሚሊዮን ትልቅ ኢትዮጵያ ትፈጠራለች ማለት ነው። የሀገራችን ወጣቶች ኢትዮጵያ ታሪክ ጠገብ እንዲሁም ወጣት ሀገር ነች። ከ15 ዓመት በታች የሆኑ ኢትዮጵያውያን በግርድፉ ከ45% አያንሱም። የሚደንቅ አዲስ ኃይል እየተፈጠረ ያለበት ሀገር ነው። ይሁንና ይህ ወጣት እንጀራ ፍለጋ በልቡ የያዛትን ኢትዮጵያ እየሸሸ በየበረሃው በየሀገሩ የሚታሰር የሚጎሳቀል ጠያቂ የሌለው የተበተነ ሆኗል። ይህን መበተን መታደግ የሚቻለው በልባችን የሳልናት ኢትዮጵያ የምትጠን ብቻ ሳይሆን ከኛ የምትፈልገውንም ማወቅ ስንችል ነው። ከኛ የምትፈልገው ባለስልጣኖች ቀና አገልጋይ እና ሌባ መሆን ሲተው ነው። ወጣቶች በአንድ ጊዜ በአንድ የምርጫ ተርም አንድ መሪ እንዳለ አስባችሁ የፖሊሲ መሪ ያ መሪ መሆን አምናችሁ ማድመጥና መመራትን ስታቁበት ነው። የስራ ክፍፍላችንን ካላወቅን፣ ቅድም እንዳነሳሁት ካልተደማመጥን፣ ካልተመራራን ፍላጎት ይኖራል፣ ሀሳብ ይኖራል፣ ግን አይከወንም። መከወን እንድንችል መደማመጥ፣ በንጹህ ልብ በመደመር መትጋት አስፈላጊ መሆኑን አምነን ከሰራን አሁን የጀመርነው ክብር፣ አሁን የጀመርነው ኢትዮጵያዊ ስሜት ይበለጽጋል። ደግሞም ሊያቆመው የሚችል ኃይል የለም። ወጣት ብቻ ሳይሆን ሰፊ ሕፃናት ያሉበት ሀገር ስለሆነ እያንዳንዱ ትልቅ ሰው ከህፃን ውስጥ እንደሚወጣ አምኖ ህፃናት የሚውሉበት፣ የሚጫወቱበት፣ የሚበሩቅበት፣ የሚያደምጡት ሚዲያም በሞል ውስጥ ለህፃናት ተብሎ በእንደዚህ አይነት ስፍራ ለህፃናት ተብሎ እየታሰበ የማይሰራ ከሆነ ህፃናት ሳይቧርቁ ወጣት የሆኑና ወጣት ከሆኑ በኋላ ከትኩስ ጉልበት ጋር በድንጋይ ይቧርቃሉ።
ወጣቶቻችን መልካም ወጣት እንዲሆኑ ህፃን ሳሉ ማድረግ የሚገባንን ለማድረግ በኃላፊነት ስሜት ሁላችንም ልንሰራ ይገባል፣ ያስፈልጋል። ያ ካልሆነ የዛሬው ህፃን ነገ ጎረምሳ ይሆንና ዛሬ የረሳነውን ፓርት በጉልበት ይሞላዋል። ሚሞላው ግን የሰራነውን እያፈረሰ ማለት ነው። ያ እንዳይሆን ህፃን ተኮር ስራ በሚዲያዎቻችን፣ በማዋያ ቦታዎቻችን፣ በእንደዚህ አይነት ቦታ ጭምር ህፃናትም የሚገባቸውን ክብርና ቦታ መስጠት ያስፈልጋል። በትምህርት እየተሰራ ያለው ስራ ሌሎች ሀገራት ስንናገር ይደነቃሉ። በጣም ሰፊ ኢንቨስትመንት አለ። ነገር ግን ኳንቲቲ በምንም መመዘኛ ኳሊቲ መተካት አይችልም። ሁለቱን አስታርቆ መሄድ የሚችል የትምህርት ስርዓት፣ ዜጎች የመፍጠሪያ መንገድ ከምን ጊዜውም በላይ ለኛ ያስፈልገናል። የሚመረቁ ግን የማይመርቁ ሳይሆኑ የሚመረቁ ደግሞ አስተምሮ የሚያስመርቁ ዜጎች መፍጠር ከሁሉ ትምህርት ቤቶች መምህራን የሚጠበቅ ትልቅ ተልእኮ መሆኑን ማወቅ ያስፈልጋል። መምህራን በወጣቶች ላይ ደግሞም በህፃናት ላይ የምትሰሩት ስራ ነገን የሚፈጥር ታላቅ ሙያ፣ የተከበረ ሙያ መምህርነት መሆኑን አውቃችሁ በኢትዮጵያ ውስጥ የተሳካለት ሙያም መምህርነት መሆኑን አውቃችሁ እንዲሆን ነግራችሁ ፈልጋለሁ። እስካሁን በኢትዮጵያ ውስጥ በክልሎችም በፌዴራል መንግስትም ትላልቅ ኃላፊነት ቦታ መያዝ የቻሉ ሰዎች መምህራን ናቸው። መጀመሪያ መምህርነትን ሲመርጥ ሰው ሐኪም መሆን ከመምህርነት የሚሻል አድርጎ ያስባል። ሐኪም መሆን መሻቱ ካለ ጥሪው ካለ አስፈላጊ ነው። ከመምህርነት ግን አይሻልም። መምህር ነውና ሐኪም የሚፈጥረው መምህር የተከበረ መሆኑን ጋውን የሚያከብር መሆኑን ማሳየት እንዲችል ሁሉም በተለያየ ኃላፊነት ላይ ያለ የፖሊሲ አመራር፣ የሚዲያ አመራር፣ ቅድም ያነሳዋቸው የመምራት ዘርፎች በሙሉ አልፎ አልፎ ፓብሊክ ሌክቸር መስጠትና የመንግስት ትምህርት ቤቶች መጎብኘት መልመድ ያስፈልገናል። ያም ማድረግ ስንችል ህፃናት መሆን የሚፈልጉትን እያወቁ እንዲያድጉ ስለሚያስችል ሚኒስትሮች፣ የከተማ ከንቲባዎች፣ የክልል አመራሮች በአመት ሁለት ቀን በጣም ካልቻላችሁ አንድ ቀን በአካባቢያችሁ የሚገኝ ማለት ህፃናት አንደኛ ደረጃ፣ ሃይ ስኩል፣ በመሄድ ሌላው ቢቀር የህይወት ጉዟችሁ እንኳን ብትናገሩ ለልጆች የሚቀርላቸው ነገር ይኖራል። በዚህ አመት በኢትዮጵያ ዩኒቨርሲቲዎች ጎልድ ተመራቂዎች በሙሉ የአንድ ሳምንት ቆይታ ይኖራቸዋል ከኛ ጋር። ይሄ አዲስ ፕሮጀክት ነው። ጎልድ ተመራቂዎች ከተመረቁ በኋላ የጠቅላይ ሚኒስትሩን ቢሮ፣ የፕሬዝዳንቱን ቢሮ፣ የውጭ ጉዳይ ሚኒስትርን ቢሮ፣ የፓርላማን መሰብሰቢያ አዳራሽ፣ ኤዩን፣ ኢሲኤን እንዲሁም አንዳንድ የልማት ቦታዎች እንደ ኢንዱስትሪያል ፓርክ ጨምሮ እንዲጎበኙና እንድንወያይ ይደረጋል። ዘንድሮ አዲስ ስለሆነ ምን ያክል እንደሚሳካልን ባላቅም ጎልድ ተመራቂዎች አንድ ሳምንት መቆየት ብቻ ሳይሆን በፕራይም ሚኒስትር ኦፊስ በሚዘጋጅ ስኮላርሺፕ ቀጣይ ትምህርት በምርጥ ዩኒቨርሲቲዎች እንዲማሩ ይደረጋል።
የአንደኛ አመት ተማሪዎች የሁለተኛ አመት ተማሪዎች በጣም ድለኞች ናችሁ። ዘንድሮ በጎል ለሚመረቁ ይሄ እድል አልነበራቸውም። አሁን በርታችሁ ከሰራችሁና በሚቀጥለው አመት ከሁለት አመት በኋላ የጎልድ ምሩቁ ናችሁ መጨረስ ከቻላችሁ በአለም ላይ የምትመኙአቸው ዩኒቨርሲቲዎች ፖስት ግራጁዌት መማር እንደምትችሉ አስባችሁ ለመመረቅ ጋውን ለብሶ ፎቶ ለመነሳት ሳይሆን ለሚቀጥለው ትምህርትና ምርቃት ራሳችሁን ታዘጋጁ በዚሁ አጋጣሚ መልእክት ማስተላለፍ ፈልጋለሁ። ሁለተኛው ሐሳብ የጎልድ ተመራቂዎች በጎልድ መመረቅ ያልቻሉ የኔ ቢጤዎች እንዴት ብለው ቤተ መንግስት እንደገቡ ቤተ መንግስት የማንም ህልመኛ ግለሰብ መግቢያ እንጂ የተለዩ ሰዎች ቦታ እንዳልሆነ እንዲያቁና እንዲመኙም ጭምር ነው። ስትመጡ በሚኖረን የውይይት ቆይታ እንድታጫውቱን የምንፈልገው ሃይ ስኩል የገጠማችሁን የልጅነት ጊዜ፣ የነበራችሁን ህልም፣ ነገ ምን መሆን እንደምታስቡ አንዱ ለአንዱ እየነገረ የምንማማርበት ጊዜ ይኖረናል። እንኳን ደስ አላችሁ። ቀጣዩ ደግሞ ከፍተኛ ፉክክር ያለበት እንደሚሆን ተስፋ አደርጋለሁ። መምህርነትን በዚህ መልኩ ካነሳው በኋላ በመምህርነት ውስጥ፣ በወጣትነት ውስጥ፣ በአመራር ውስጥ፣ በቤተሰብ ውስጥ ያለ አንድ ግዙፍ የማህበረሰብ አካል ሳልገልጽ ማለፍ አልችልም። ሴቶች፣ የኢትዮጵያ ሴት ያልተሸከመችው ጉድ የለም። የኢትዮጵያ ሴቶች በሆድ ጽንስ ይሸከማሉ፣ በጀርባቸው ሕፃን ያዝላሉ፣ በትከሻቸው የኔ ቢጤ ሰነፍ ባሎቻቸውን ይሸከማሉ። ቤተሰብ ተሸክመው የሚያሻግሩ ሴቶች የሚገባቸውን ክብር ሰጥተን መያዝ ካልቻል ቅድም እንዳልኩት ኢትዮጵያ አልገባችንም ማለት ነው። ኢትዮጵያ አንተ ነህ አንቺ ነሽ ካልን በኋላ ኢትዮጵያን ተሸክሞ የሚሄደውን እያናናቅና ሳናከብር ኢትዮጵያ የምትባል በድንበር ብቻ ከሆነ በመሬት ብቻ ከሆነ ክብር ክብር የለም ማለት ነው። የኢትዮጵያ ሴቶች በሀገራቸው፣ በሰፈራቸው፣ በቤተሰባቸውና በስራቸው የሚያገኙት ክብርና እኩልነት የሀገሪቱ ዋነኛ የስልጣኔ መገለጫ መሆን አለበት። ሴትን የሚንቅና የሚያንገላታ ህዝብ ያልሰለጠነ ብቻ ሳይሆን ወደፊትም የማይሰለጠን ህዝብ ነው። ስልጣኔ የተሸከመህን ማክበር ነውና ወንዶች፣ ከዛሬ ጀምሮ በምትሄዱበት ስፍራ ሁሉ ታክሲም ሰልፍ ቢሆን ሴቶች ማስቀደም ልማድ ይሁን። እንዲሁ ዲያስፖራን በዚሁ አጋጣሚ ትንሽ ነገር ሳል ማለፍ አልፈልግም። ዲያስፖራዎች አንዳንድ እድለኛ ሀገር የፈረሰ ሀገር መገንባት ችለዋል። የዛሬ 70 ዓመት እስራኤል አልነበረችም። እስራኤልን የገነባው ዲያስፖራ ነው። እስራኤል ብቻ ሳትሆን ህንድ፣ ፓኪስታን፣ በሩቅ ምስራቅ ያሉ ሀገራት ዲያስፖራው በእውቀት፣ በመረጃ፣ በገንዘብ ከፍተኛ ድጋፍ አድርጎ ቀይሯቸዋል። ወደኛ ስንመለስ ዲያስፖራዎች
የወጡበት መንገድ አንድም ችግር አልያም መገፋት ሊሆን ይችላል። ነገር ግን ከኢትዮጵያውያን ዲያስፖራ በላይ ኢትዮጵያ ማለት አንቺ ወይም አንተ መሆኑን የሚገነዘብ ሰው የለም። ምክንያቱም በዋሽንግተን መንገድ ላይ ሆነው መርካቶና ሜክሲኮ ሳይሉ ስለማይውሉ። ዲያስፖራዎች ቤት ገንብተን መኪና ገዝተን አስፋልት አንጥፈን ለመቀበል ዛሬ ኢትዮጵያ አትችልም። ደረታችሁን ነፍታችሁ የምትሄዱበት የምትወደዱበት እንደ ዜጋ የምትታዩበትና የምትከበሩበት ኢትዮጵያን ፍቅር የሚያውቀውና እንግዳ ተቀባይ የሆኑ ህዝቦቿ ደግሞ ባላቸው ሁሉ እጃቸውን ዘርግተው ይቀበሏችኋል። በውጭ ሀገር ያሉ ዲያስፖራዎች ወደ ሀገራችን ገብተው በኢንዱስትሪያል ፓርክ፣ በሰርቪስ ሴክተር፣ በልምድ፣ በእውቀት፣ በአነስተኛ ደሞዝ ግን በፍቅር ቢያገለግሉ፣ አዳዲስ ወጣቶች ደግሞ አሰልጥነን በስፋት ብንልክ፣ የሄደው የተማረ የሚያቅ ህልም ያለው ሲያሻውም ይመጣ እንደወጣ የሚቀር ሳይሆን ሲፈልግ የሚመጣ ቢሆን ወጥቶ የቀረውም ቢመለስ፣ እኔ በጣም ህልመኛ ነህ አትበሉኝና በሚቀጥሉት 10 ዓመታት ኢትዮጵያ አሁን ካለችበት ሁኔታ 100% መቀየር ይቻላል። በቆየንባቸው 2 ቀን ቆይታ ውስጥ አንድ ስንሆንና ስንሰራ ለእኛ ችግር የሆኑ ነገሮች መልቀቅ እንደሚቻል ማምጣት እንደሚቻል አይተናል። ዝርዝሩን ለዲሲፕሊን ብዬ መናገር ቢያስቸግረኝም እጅግ ስኬታማ የሚባል የዲፕሎማቲክ ቆይታ ነበረን። በቆይታችን የጠየቅነው ጥያቄ በሙሉ ከአንድ ጥያቄ በስተቀረ ሙሉ ምላሽ አግኝቷል። አንደኛው ጥያቄ ሼህ አላሙዲን መሐመድ አላሙዲንን ማምጣት ነበረ። እሳቸውን በሚመለከት ከክራውን ፕሪንሱ ጋር 100% ተግባብተናል። አንድ ሺህ እስረኞች ሳውዲ ፈታለች። 1001ኛው መፍታት ብቻ ሳይሆን ዛሬ ምሽት ከፊሉ መግባት ይጀምራል። ጃላሙዲን በሚመለከት እንደ ሀገር ያለንን ጽኑ አቋም አመላክተናል። ለእኛ ሀብታምም ድሃም ዜጋ ነው። ሼህ መሐመድ አላሙዲን የማንፈልጋቸው ሰዎች ያለን እንደሆነ ሲመጡ እነግራቸዋለን እንጂ በባይተዋር ሰዎች ሲታሰሩ የሚጨክን ልብ ኢትዮጵያውያን የላቸውም። ይህን ጠንካራ አቋማችን ያወቁት ክራውን ፕሪንሱ አሳዛኝ ቢሆንም ማታ ከሌሊቱ 10 ሰዓት ላይ ተግባብተን ጠዋት ሊሰጡን ከወሰኑ በኋላ ቤተሰቦቻቸው ባደረጉባቸው ከፍተኛ ጫና አሁን ከኛ ጋር ሊመጡ አልቻሉ። ከሳቸው በስተቀረ 10 ጥያቄ ነበረን፣ 9ኙን መልሰውልን ለ10ኛው ጥቂት ጊዜ ስጡን ብለዋል። የሼህ አላሙዲን መታሰር በዓለም ላይ ያሉ ዲያስፖራዎች ሁሉ አጀንዳ መሆን አለበት። ምክንያቱም ኢትዮጵያ አንተ አንቺ ከሆንሽ አንድ ኢትዮጵያ ታስራለችና ኢትዮጵያ ስትታሰር ዝም ማለት የሚያስችለው ሌላ ኢትዮጵያ መኖር የለበትም። የጀመርነውን ዲፕሎማቲክ ጫና በማስቀጠል ጊዜውን መናገር ብቸገርም በቅርብ ጊዜ ውስጥ ወደ ሀገራቸው እንደሚመለሱ እርግጠኛ ሆኜ እናገራለሁ።
በመጨረሻ የተፎካካሪ የፖለቲካ ፓርቲዎች ሀገርን መውደድ፣ ለሀገር በጎ ማሰብ፣ ለዚያም መታገል ከሁሉም ዜጎች የሚገባና የሚያስፈልግ ቢሆንም ከእናንተ የሚጠበቀው ሀሳብ በማፍለቅ ኢትዮጵያን በሀሳብ መግዛት ነው። ኢትዮጵያን በሀሳብ መግዛት ማለት እኔን እሷንና እሱን ማሸነፍ ማለት ነው። እነሱን ስታሸንፉ በሰለጠነ መንገድ ምርጫ ስናካሂድ ቢሮ የምንቀያየር፣ ሀሳብ የምንቀያየር፣ ግን ደግሞ የማንጠላለፍ እንሆናለን። ቢሮ ለመቀያየር፣ ሀሳብ ለመቀያየር፣ የተሻለ መንገድ ለማመላከት አንዱ አንዱን የሚጠልፍ ከሆነ የምንመኛትን ሳይሆን አሁን ያለችውን ኢትዮጵያ እናስቀጥላለን። ምክንያቱም ቀላሉ ነገር ማሰር ነው። ቀላሉ ነገር መግደል ነው። ቀላሉ ነገር መሳደብ ነው። ከባዱ ነገር የታሰረ መፍታት ነው። ቀላል ነገር ላይ ድዌል የሚያደርግ ህዝብ አይሻገርም። ጸብ፣ ጥላቻ፣ ቂም አያስፈልገንም። ማንኛውም ኢትዮጵያዊ በኤምባሲ ውስጥ የሚኖር በውጭ ሀገር ላጠፋው ጥፋት ከልብ ይቅር ብሎ መመለስ ያስፈልጋል። ዋነኛው የማሸነፊያ መንገድ ይቅርታና ፍቅር መሆኑን በጽኑ ልናምን ይገባል። የማያምን ሰው ካለ ኢንተርኔት ለቀቅ ሲል ዩቱብ ላይ ገብቶ አንዲት ጥቁር አሜሪካዊ ልጇን የገደለባት ወጣት እና ቤተሰቦች ፍርድ ቤት ሂዳ መታገዝ አለብህ፣ እንዲታሰርብኝ አልፈልግም፣ ላግዘው ፈልጋለሁ፣ ልጄን የገደለው ቢያመው ነው እንጂ ልጅ የሚታቀፍ እንጂ የሚገደል አይደለም ብላ ፍርድ ቤቱን በለቅሶ ገዳይን በለቅሶ እንዴት እንዳሸነፈች ማየት ትችላላችሁ። ማሸነፍ ከፈለጋችሁ በፍቅር እናሸንፍ፣ በይቅርታ እናሸንፍ። ይቅርታና ፍቅር ደግሞ ድንበር የለውም፣ ዘር የለውም፣ ሃይማኖት የለውም፣ ፖለቲካ የለውም። ለየትኛውም ዘር፣ ለየትኛውም የፖለቲካ ግሩፕ አጥፊ ለሆነ ሰው ሁሉ በፍቅር በይቅርታ ካሸነፍን፣ አሁን በጀመርነው አንድነት ከሄድን አትጠራጠሩ ኢትዮጵያ ትልቅና የተከበረች ሀገር ትሆናለች። አመሰግናለሁ።